ሰላም ጤና ይስጥልን ውድ እግዚአብሔር ቤተሰቦችና በተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ያኖይንቲንግ ቴሌቪዥን አድማጭና ተመልካቾቻችን እነሆ የ900 ሴኮንድ ሳምንታዊ ዜናዎቻችንን ይዘን ቀርበናል። አብራችሁን ይቆዩ። በቅድሚያም አበይት ዜናዎችን። በኦክስጅን ታንከር ሲተነፍስ የነበረው ባለሀብት ላስደናቂ ምስክርነት በቢሾፍቱ አጥቢያ ተገኘ። ለሰባት ዓመታት ያህል መስማትና መናገር የማይችለው ወጣት ጉባኤውን በእንባ ያራጨ ልዩ መፍታት ሆነለት። ለዓመታት መካን የነበረች ሴት የጥንገፋ ኃይል ካላያ ተመቶ ወንድ ልጅን አገኘች። ከአንድ ዓመት በፊት በሰው ታዝሎ የመጣው ሰው እግዚአብሔር አምላክ በድንቅ ፈወሰኝ ሲል መሰከረ። በደም ካንሰር የተጠቃው ግለሰብ ያልጋ ቁራኛው ካደረገው በሽታ በተአምር ተፈወሰ። ባሳለፍነው ሐምሌ ወር በዩናይትድ ኪንግደም በተካሄደ የወንጌል ፌስቲቫል ላይ ከ3400 በላይ ሰዎች ሕይወታቸውን ለኢየሱስ ክርስቶስ መስጠታቸው ተዘገበ። ወደ ዝርዝር ዜናዎቻችን እናልፋለን። አብራችሁን ቆዩ። በኦክስጅን ታንከር ሲተነፍስ የነበረው ባለሀብት ላስደናቂ ምስክርነት በቢሾፍቱ አጥቢያ ተገኘ። ከሁለት ሳምንታት በፊት በተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን አዲስ አበባ ሚራክል አጥቢያ በኦክስጅን ታንከር ታግዞ ሲተነፍስ ከነበረበት አስቸጋሪ ሁኔታ የተፈወሰውና ከተያዘበት የድግምት ሥራ እግዚአብሔር አምላክ በተአምር የፈታው ሰው ከታላቅ ክብርና ምስጋና ጋር ለምስክርነት በቢሾፍቱ አጥቢያ መጥቷል። ላለፉት 1 ዓመት ከ5 ወራት ያህል ከሚያቋቸው ግለሰቦች ገንዘብ እየለመነ ኦክስጅን ሲገዛ እንደነበር የገለጸው ይህ ሰው አንድ በቅርቡ የሚኖርና የጌታ ኢየሱስን አዳኝነትና ፈዋሽነት የተረዳው ታናሽ ወንድ ወደ ተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን አዲስ አበባ ወደሚገኘው ሚራክል አጥቢያ እንዳመጣው ተናግሮ ካሁን በፊት በሚኖርበት ቀየም ቢሆን በሚሰራበት ቦታ በሰዎች ዘንድ ምስጉንና ለሌሎችም ደራሽና አጋዥ እንዲሁም ብዙዎች እርዳታን የሚያገኙበት ሰው እንደነበር በመግለጽ የኮሮና ቫይረስ ወረርሽኝን መከሰት ተከትሎ በማገገሚያ ማዕከል የቆየና ከዚያም በኋላ ቀስ በቀስ ጉልበቱም እየደከመ ከእጁ የነበረው ሀብትና ንብረትም እየመነመነ በመሄዱ ምክንያት ለከፍተኛ ችግር መዳረጉን ገልጿል። በዚያን ወቅትም በሕክምና ማዕከላት ሲረዳ መቆየቱንና ወደ ሳምባ ኢንፌክሽንነት ተቀይሮባል ተብሎ እንደተነገረው የገለጸው ይህ ወንድም በተፈወሰበት ወቅት በተሰማራበት የንግድ ሥራ የርሱ የሆነውን ነገር በመበዝበዝ ገንዘቡን ተጽዕኖ ውስጥ በመክተትና በሽተኛ በማድረግ ጠላቶቹ ደግሞ በቀላሉ ለመበልጸግ የሰሩበትን የ5500 ብር የጥንቆላ ሥራ የእግዚአብሔር ሰው ነቢይ ደረሰ ላቀው በኢየሱስ ክርስቶስ ስምና ኃይል ሥራውን ከንቱ አድርጎታል። ከተጸለየለትና እግዚአብሔር አምላክ በድንቅ ከፈታው በኋላ ፍጹም ጤነኝነት እንደተሰማውና ጌታ ስላደረገለት ልዩ መፈታት ባሳለፍነው ሳምንት በቢሾፍቱ ዋና የቤተክርስቲያናችን አጥቢያ በመገኘት ምስክርነቱን አቅርቧል። እግዚአብሔር ለኔ እንደደረሰ ለዳት ይደረስላችሁ። እግዚአብሔር የወንድማችን እድሜ የማቱ ሳላ እድሜ ያርግልን ብላችሁ ጸልዩልኝ። ማስባላለሁ አዲስ አበባ ነው ቤቴ። እኔ 16 ወር ሆስፒታል ኮሮና ታምሜ 16 ወር ታኝቼ ኖርበት በኦክስጅን ገንዘብ ሁሉ የሌለኝ 500 ከሚያከብሩኝ ሰዎች 500 1000 2000 የለመድኩት ኦክስጅን አጥቼ ተጠቅሜያለሁ። ገንዘብ የሌለኝ ያለቀ ገንዘቡ ድሮም ጠፍቶ ነበር። አንድ ወንድም አለኝ አላብሮኝ ታምሜ በተኛውበት መጣና የሆነ ቦታ እንሄዳለን አለኝ። የት? አይ እግዚአብሔር ሰው ማውቀዋለን እንሄዳለን። እኔ ተኝቼ ሁል ጊዜ ሐኪም አያድነኝም እግዚአብሔር ቤት ነው የሚያድነኝ ይላል ሁሌ። ካለር ነን ይለኛል። የት ነው ምንድን ነው የምንሄደው? ቤተክርስቲያን ነው ወይስ መኖሪያ ቤት ነው? አይ መኖሪያ ቤት ነው። ሰው ስለነበረ አሁን አልነግርህም ቆይቼ ነው የምነግርህ። ካልነገርክ ብዬ ወጥር ያዝኩት። ከነገረ ጀምሮ ሶስት ቀን ነው ምናምን ጊዜ ነበር። ሊነጋልኝ ሁሉ አልቻለም ወደዚህ ለመምጣት። ሶስት ቀኑ ምጥ ሆነብኝ። ዝም ብለን ብድግ ብለን መጣን። ቸርች ይዞ ይመጣ ኦክሲጅኑ መሄድ አለበት ወይስ ጥለነው ነው የምንሄድ ስለው ይዘነው ነው የምንሄድ አለ። ከዚያ ጀምሮ እኔ ጤነኛ ነኝ። እንደዚህ ብዬ ነበር የሚሄደው ተጨብጬ። እግዚአብሔር ለእኔ እንደደረሰ ለሁላችሁ ይድረስላችሁ። እስቲ እልልታና ጭብጨባ ለጌታ አምጡ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ይሄ ንግድ ቦታ ላይ እሱ እንዳይነግድ የእሱን ነገር ማኒፑሌት አድርገው ገንዘቡን ተጽዕኖ ውስጥ ከተው እነሱ ይለመልማሉ። እሱ በሽተኛ ሆኖ ይቀመጣል። አይሆንም፣ ወደ መጣበት መልሳለሁ። እሱ ላይ ያለውን ግን አንሳው። ኢየሱስ ክርስቶስ ፈወሰው። አሁን ታንከሩን ጥሎ ቆሞ እየመሰከረ ነው። ለእግዚአብሔር ክብር እልልታና ጭብጨባ ስጡ። ኢየሱስ ክርስቶስ ይባረክ። የነበረው ምንድነው? በኦክሲጅን ብቻ ነበር የሚንቀሳቀሰው እና በቃ አንድ አመት ከ6 ወር ነው በአልጋ ላይ የዋለው እና እኔ ቸርች
ኦልሬዲ እዚ እንተ ሰለማክ አመጣውት የዛኑ ቀን ያ ኦክሲጅኑ እዚ ጣለ ምንም አልነበረም በቃ በእጁ ላይ ለኢየሱስ ክርስቶስ ክብርና እልልታ ስጡ ባካችሁ ኢየሱስ ክርስቶስ ዛሬም ያ ነገር እምነት ነው በጣም እምነት አለው ሳይው እምነቱ በጣም ጠንካራ ነው እና እምትደንበት ቦታ ወስደሃለሁ አልኩት በቃ እንት ነው ማለት ምንድን ነበር ሃይማኖቱ ኦርቶዶክስ ኢየሱስ ይባርክ እና እምትደንበት ቦታ ወስደሃለሁ አልከው አልኩት አላስቀምጣለም ቤቱ እጄ ነው እንግዲህ አዎ እና ቤቱ እጄ በቃ ወስደ ካልነገርከኝ አለኝ እሁድ ቀን ማለት ነው እሺ በቃ ሶስቱ ቀን ለሱ በጣም ረጅም ጊዜ ነበር እና በቃ ከተፈወሰ በኋላ ያው እግዚአብሔር ቆሞ መሄድ ጀመረ ለጌታ ለኢየሱስ ክርስቶስ ባካችሁ ክብር ስጡ በነግር ነበር የሚተዳደረው ኮቪድ እንደመጣ በቃ ስራ ሁሉ ተሰነካከለበት ብዙ ነገር አጣ ታላቅ ወንድሜም ቢሆን እኔ ተከራይቼበት በመኖረው ግቢ ውስጥ ነበር አብረን የምንኖረው ያው ምንም ነገር ከማጣቱ እኔ እና እሱ ነበር ተጋግዘን ማገዛ ማረግለት በፊት ለሰው ሁሉ የሚተርፍ በጣም ያው ሚሊየነር የሚባል ደረጃ የነበረ ሰው ነው ከእጁ ነጣ በቃ እንትን አለ ይሄ ነገር ነቢ ደረሰ የሰው እጅ ነው 5500 ብር ነው የተሰራ ብሎ የዛኑ ቀን የተፈወሰ ቀን ቃል መጣለት አሁን የሚገርመው ነገር ነው አሁን በዚህ ሰዓት የእግዚአብሔር መንፈስ በ5500 ብር የተሰራ ድግምት ከዚህ ሰው ላይ አፈረሰ እንደዚህ ላሉ ሰዎች እሱ እዛ መተንፈስ እዛ ከተንፋሽ ጋር ይተናነቅ እኛ ስራ እንሰራለን ያለ ያለምጣሉ የእግዚአብሔር መንፈስ ግን በፍርድ እገለጣለሁ አለ አሜን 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 አንተ ወንድሜ አትሞትም በህይወት ትኖራለህ አሜን ህይወትን ተናግሬያለሁ አሜን ክብር ተናግሬያለሁ አሜን ከፍታ ተናግሬያለሁ አሜን ለዘላለም ፈትቻለሁ አሜን አሜን አላለ ይሄ አሁን ኢየሱስ የልብ ንጽህና የእግዚአብሔርን ጌታ መታመን እጅግ የሚገርም ነው በቃ በጣም ያ ነገር መጣለት አሁን ተፈውሶ ያው እንደምታዩት ከበለ ጌታ ኢየሱስ ክርስቶስ ክብርና እልልታ ስጡ ባካችሁ እስቲ እግዚአብሔር አምላክን የምታ በወቅቱ የተነገረው ሁሉ ሆኗል እኔ ያጣሁት ነገር ታገኛለ ተባል በአንድ ያጣሁት ነገር ራስ የሚያስተዳድር በቂ ገንዘቤን አግኝቻለሁ የሰው እንደገና ሚሊየነር ይሆናል አሜን እንደገና በሚሊየኖች በኢየሱስ ምንቀሳቀሳል አሜን አውጃለሁ ደነግጋለሁ ዛሬ አንድ ብር የለኝም ማለ በጥቂት ወራቶች ውስጥ እግዚአብሔር የወደቀው ነው ያነሳዋል አሜን አንድ ሰው አሜን ይበል ባካችሁ አሜን የእግዚአብሔር ቃል የበለጠም እንደማገ ያቃለሁ ኦ ለክብሩ ለክብሩ ለእግዚአብሔር ክብር 5000 ብር ይመጥቻል ኦሆ ኢየሱስ ክርስቶስ የተባረከ ይሁን እጆን እንደቆማችሁ እጆቻችሁን አንሱ ዘመንህ የተባረከ ይሁን በሉ አሜን ዘመንህ ከፍ ይበል በሉ አሜን በሮች ይከፈቱል በሉ አሜን ጠላቶችን ከፊት ያንበርክካቸው በሉ አሜን በኢየሱስ በኢየሱስ አንድ ጥያቄ ብቻ ጠይቃለሁ አንተ ወንድሜ ኢየሱስ ክርስቶስ ትቀበላለህ ወይስ አትቀበልም ቀበላለሁ በቃ ይሄ ነው ለጌታ ለኢየሱስ ክርስቶስ ክብርና እልልታ አሜን አሜን እዚው ቅዱሳን እጆቻችሁን ዘርጉለት ይሄ ሰው ለዓለም ሁሉ ምስክር ገና ጠላቶቹን ሁሉ ይዞ ይመጣል አሜን ዘርጉ እጆቻችሁን እኔም ለው እንትለ እግዚአብሔር ሆይ በል እግዚአብሔር ሆይ ዛሬ ዛሬ በአደባባይ በአደባባይ ኢየሱስን ኢየሱስ ልጅህን ተቀብያለሁ ተቀብያለሁ አሜን አሜን ዓለምን ሃሌሉያ ሰይጣንን ሰይጣንን ክጃለሁ ክጃለሁ አሜን አሜን ያንተ ሆኛለሁ ኃጢያቴን በል ኃጢያቴን በደሌን በደሌን በደም በደም እጠብልኝ እጠብልኝ አሜን እልልታ ለጌታ አምጡ ለሰባት አመታት ያህል መስማትና መናገር የማይችለው ወጣት ጉባኤውን በእንባ ያራጨ ልዩ መፈታት ሆነለት በአዲስ አበባ ሚራክል አጥቢያ የለተ ሐሙስ ሳምንታዊ ልዩ የቅባትና ነጻ የመውጣት ፕሮግራም ላይ ከጓደኛው ጋር የመጣው ለሰባት አመታት ያህል መስማትና መናገር የማይችለው ወጣት ከላዩ ላይ የነበረው ዘንዶ ሲቃጠል አንደበቱና ጆሮዎቹ ተከፈቱ ከቡሌ ሆራና ከባሌ ሮቢኖ የገባሁበት ሰባት አመታትን አብሬው የቆየው ጀግና ነኝ የሚለው ይህ የባ መንፈስ የዚህን ወጣት ህይወትና ስኬት በመቆጣጠር የምድርን በረከትና ፍሬዋን እንዳይበላ ቅጥሩንም ዘግቶበት ከነበረበት የመቅበዝበዝ ህይወት ደጉ ጌታ ቀን ቀጥሮ ከስራቱ ፈቶታል
በመላ ሀገሪቱና ከሀገር ውጪም እየዞርኩ በተለያዩ ጊዜያት ስራ ሰራ የነበርኩ ቢሆንም ምንም አይነት ለውጥ በህይወቴ ላይ አልሆነልኝም የሚለው ይወጣት መናገርና መስማት ከመያችልበት 7 አመታት ጌታ ደረሰልኝ ሲል ደስታውን ገልጧል። በዚህ ዕለት ግን የዚህ ብላቲና ጉዳይ ከመፈታትም ያለፈ ነበር። የጣላትን ምሽግና የዳቢሎስን አጽድ የሚያፈራርስ የበቀል ቀባት ለመቀባት ይችላል። ታዲያ የዚህ ወጣት ድንቅ ፈውስ የእግዚአብሔር ባሪያ ነብይ ደረሰላቀው በኢትዮጵያ ምድር እግዚአብሔር አብ በልዩነት ከቀባቸውና ምድርን ያሳረፈ የጨለማንም ጉልበት ያፈረሰ ትውልድን የሚያሻግር አድርጎ ክብርና ሞገሱን በሙላት የቸረው ሰው መሆኑን በጋድ የሚያሳይ ነው። አባ ወይኔ አባ ብለውራ ባሌ ኦኬ ባሌ ሮቤ ባሌ ሮቤ ኦኬ ዋናዎቹ ናቸው እነዚህ የእግዚአብሔር መንፈስ ዘጋው ከሬ ባልያ ማጆክ ነው ብሮዲያ ዘጋጋውን ዘጋው ኦኬ ዘጋው ሁለታችሁም አለቃነን የሚሉ መናፍስቶች ናቸው ሰባት በኢየሱስ ክርስቶስ ጀግና ልቀቃቸውና ሰባት ታመታ ፍሪ ጃማ ዲያቮስ አቤት ሃሌሉያ ምረት የበዛ ጌታ ኢየሱስ ይባረክ። አሜን አሜን። እንደኔ ያለ ከዲላ ከዲላ ይወደኛል በጣም እንደዚህ። አሜን። እደነቃለሁኝ አምላኬን የሚስተካከለው ማነው? ጌታዬን የሚስተካከለው ማነው? ቃልቲ ነው የሚሰራው ዝም ብሎ ቆጣና የሚኖረው ጀርጅ ውሰደ ያለ ጆሮ አይሰማም። ዩጋ ወሰርኩ ባለፈው አመት ወጣ ዛሬ እየመጣው ዛሬ እኔ ቀን ነው ብዬ ራዜ መንገድ ላይ ዛይት እየገዛው ድባባ ዛሬ ናጣት ይወጣል ለልጅነት ጆሮ ይሰማል መሀል ላይ ቆርጣል ይሰማል እግዚአብሔር አንተን ይፈውሳል ብዬ ነው የመጣሁት። ቤተክርስቲያን ከዚህ በፊት እግዚአብሔር ነበረ አሄው ዩጋ ባለፈው እሁድስ ወሰርኩ እሁድ የለም እዩ የለም ከዛ ወዲያው መንፈሱ ወጣ ጸሎት ቤት ወሰርኩ ከዛ ሲጸልይ አልወጣም አለ መንፈሱ። ለለንጂ ደምናገር እኔ ነኝ እንዴ ለጌታ ለኢየሱስ ክርስቶስ ክብር ግሎሪ ኦጌታ እኔ ነኝ እኮ እኔ ነኝ እኮ ምናገር እኔ ነኝ ስማ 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 ይወላችሁ ሰባት አመት ነው ሰባት አመት ሳልናገር ሳልሰማ እስከዚህ ድረስ አለ ደሞ የጌታ ስም የተባረከ ይሁን ሰባት አመት እኔ ካንት ስፒክ ግሎሪ ግሎሪ እንደው ለማዴ ነው ሳይነጋ መዘም ሰላት ሲወራ ደስ ደስ ባለኛ አይሰማም በቃ ይሰራል ዝም ብሎ ጎዳና ነው የሚኖረው ጆሮ አይሰማም ጆሮ አይሰማም በከባለ ሮጎቤ ነው የመጣውታል። ከዛ እንደዚህ ቁጥር ያሳየው 1 2 3 4 በአምስተኛው ቀን ነገር ይፈታል አላልኩት አ በቁጥር ነገርኩ ስለማይሰማ አው 1 2 3 4 ሐሙስ ቀን እግዚአብሔር አምላክ አንተን ይፈታል ትሰማለህ ከዚህ በኋላ እንደዛ ሆነ በህይወት ነጣ ብለህ ነጣ ሆነ ትላለህ። ማነው ስምህ አንተ ንገረኝ እስቲ ስላንተ አንድነት ነው በኦሮመኛ ተኩማ እሺ ከዛ ስመጣ ምንም አልነበርኩ ላይ መጣሁኝ በቃ ማስታውሶ ነገር የለም አሁን ምንም ማስታውሶ ነገር የለም በቃ ያለኝን ዞርኩኝ እስከ ሞአሌ እስከ ኬንያ እስከ ናይሮቢ ድረስ ይቻላል በቃ ምንም አልተሳካልኝም ኑሮ ስራውን ሰራው ምንም አላለፍኩም አላለፍኩም ምንም አልኩ። ከዛ የሆነ ቀን 2006 አካባቢ ነው መሰለኝ 6 አካባቢ ሻክሶ ነበርኩኝ አባቴ ጋር ከአባቴ ጋር እንደዚህ አፌ ተዘጋ ከዛው እዛው ቀረው። እቴ አይሰማም አይሰማም ከጎኔ ነበር ሳናግሮ ዝም ነው ማለት ስታናግሩ ዝም ይላል አይሰማም ናስኪ አንተ ዋው ኢየሱስ ወንድሜ ይሄ ልጅ አይሰማም አይሰማም ጭራሽ ምንም አይሰማም አይሰማም ዘንዶ ከላይው ላይ ሲወጣ ጆሮው ተከፈተ አፉ ተከፈተ ለሰባት አመት ዘግቷል አለ አሁን ግን
ጮሁና ተከፈተ ባሎ ሲያንድ ሰው ጮሆ እልልታ ያለው ሰው ጭብጨባ ያለው ሰው አንድነት እኔ አንተን ቀባለሁ ዛሬ አሜን ቀፋይን ፈልጋለሁ አንተም ትቀባለህ እና አንተም ትቀባለህ እዚህ ጋር ሁሉ ፈላጊ ነኝ ሁለታችሁም እዚህ አንደኛ ፈላጊ ነህ ሁለታችሁም ጎን ለጎን ነው ሁለቱም ይቀቡ በእውነት ይቀቡ አሜን አባ ከባድ ቅባት ከባድ ሰዓት እንዲመጣ አዛሉ ሻራባሲያ ካፖትራባሊያ ለአመታት መካን የነበረች ሴት የጭንገፋ ኃይል ከላይዋ ተመቶ ወንድ ልጅ አገኘች። በአዲስ አበባ ሚራክል አጥቢያ ለአመታት ልጅ ፈልገው መውለድ ስለማይችሉ ብዙ ሲጨነቁ የነበሩ ባለትዳሮች መካንነት ከህይወታቸው ተወግዶ እግዚአብሔር አምላክ ወንድ ልጅ እንደቸራቸው መስክረዋል። ቤታችን ሆነን የእግዚአብሔር ሰው ነቢይ ደረሰላቀው በአንኖይንቲንግ ቴሌቪዥን ስለመርገምና መካንነት በቢሾፍቱ ወንደር ሳጥቢያ በተቀባ ዘይት ሊጸልይ እንደሚፈልግ ጥሪ ሲያደርግ በቦታው በመገኘት የእግዚአብሔርን ቃል ያካፈለ ያለ ዛሬ ማንንም ሰው ጥያቄው ሳይመለስለት ከዚህ አዳራሽ አይወጣም ብሎ ሲናገር በእምነት አሜን ብዬ ተቀበልኩ። ሐኪም በማማከር ባለቤቴ ለመውለድ እንዲቻላት መድኃኒት እንድትወስድ የተነገራት ቢሆንም እኔ ይህንን መንገድ ከተለያዩ ሳይንሳዊ ምክንያቶች አቋያ መድኃኒት እንድትጠቀም አልፈለኩም ነበር የሚለው ባለቤቷ በቢሾፍቱ ወንደር ሳጥቢያ ለመገልገል በመጣሁበት ለተም ነብይ ደረሰላቀው ያካፈለውን ቃል ለህይወቴ በሙሉ ልቤ ተቀብዬም ሄጃለሁ ሲላክለው ይናገራል። ከዚያች ዕለት በኋላ ግን በህይወቴ ላይ ብዙ እንግዳ ነገሮች መከሰት ጀመሩ። ባለቤቴም በወሯ ማርገዟን አወቀን ወንድ ልጅም ከእግዚአብሔር ዘንድ ተሰጥቶን ይኸው ለመስክርነት በቃን ይላሉ። ከዚህም ችሮታ በላይ አሁን የማልናገረው ከቁጥር ያለፈ ብዙ ብዙ የሆነልን ነገር አለ። ክብሩን እሱ አምላኬ ጠቅልሎ ይውሰድ። እኛም ሳናቋረጥን ጸልይ ነበር የጌታ ቃል እንደሚናገር ቅዱሳን ሳታቋረጡ ጸልዩ ሲሉ መስክረዋል። የእግዚአብሔር ሰው እጁን ጭኖ አልጸለየልኝም ነበር ግን ኤልሻዳይው ጌታ ቅዝበታዊ በሆነ መልኩ መርገምን ሰብሮና የክፉን ምክር አፍርሶ እንደዚህ ባሴት አቆመኝ ብላለች። ከ2012 ሚያዝያ ወር ጀምሮ ጥያቄን ወረቀት ላይ በእምነት ጽፌ አስቀምጬ ነበር። መውለድ የምፈልገው ልጅ ከነስሙ ጽፌ ያስቀምጥኩ ሲሆን ጌታዬ ሰምቶ የሚመለስ አምላክ መሆኑን ሊያሳየን አሁን የምታዩትን ልጅ ጌታ ባርኮ ሰጥቶናል ሲሉ ተናግረዋል። ስሜ ወንድሙ ይባላል። የመጣሁት ከአቃቂ ቃልት ነው። ለኛ የሆነልን ነገር ልጅ አናባራንም በጣም እና ጥያቄ ውስጥ ገብተን ነበር። ወማችም እንግዲህ ልጅ የሌለው ስሜቱን ያቃል እና በጣም ለኛ ያለን ስሜት በጣም ከባድ ነበር። አኪም ቤትም ብዙ ቦታ ሄደናል። አንዴ ሞልቴም ክኒን እና ለመጠቀም ሞክራ ነበር። እኔ ደግሞ ጎግል ሰርች ሲያደርግ የሆነ ሳይድ ኢፌክት አለና አንድ ሁለት ቀን ወስዳ ነበር። ለ30 ቀን ነበር የሚወሰደው ክኒኑ። ከዛ አቁሚ አልኳት። እግዚአብሔር ልጅ ሰጠናል እና በዛን ሳይድ ኢፌክቱ በጣም መጥፎ ነበርና አቁሚ እግዚአብሔር ልጅ ሰጠናል አልኳት። አኖንቲንግ ቲቪ እና እናያለን እያየን ነበርና ብዙ መካን ልጅ እንደወለዱ እና በተከታታይ በዛን ሰዓት ሰኔ ላይም ግንቦት ውስጥም እንደዛ በተከታታይ ሲታይ ነበርና ከዛ በኋላም ሲታይ ነበር በቃ እግዚአብሔር ይሰጠናል ብለን እሷም ደሞ ህልም ታያለች። ያው ተደጋጋሚ ነብይ ደረሳን ታያለች። በቃ ብዙ ልጅ እንዳላትም ነብይ ደረሳ ይናገራታል በህልም እና ይሄው እግዚአብሔር ይመስገን የሆነ ጥሪ ይደረጋል ቲቪው ላይ አናውንቲንግ ቲቪ ላይ ጥሪ ይደረጋል ወደ ናሴ መጨረሻ አካባቢ እና በዚህ ወር መጨረሻ አካባቢ ላይ ነበርና መርገምና መካንነት የሚሰበርበት ቀን
የሚል አንድም ሰው እንዳትቀሩ የሚል ነበር ቢሾፍቱ ነበር ሄድን የእግዚአብሔር ቃል የእግዚአብሔር ሰው ቃል ያገለገለ የሆነ ከባድ ነገር ያያየው ነው ዛሬ አለ እዛ ቢሾፍቱ ላይ ወደዚህ አቅጣጫ ነበር የተቀመጥነው አምስት ቁጥር ያያየው ነው አለ ዛሬ ማንንም ጥያቄ ሳይመለስለት ከዚህ ቤት አይወጣም የሚል ነበር ቃል እግዚአብሔር ደግሞ ትልቅ ነገር አድርጎልን ከዛ በኋላ ይሄው እቺ ልጅ ተጸነሰች ተወለደች አንድ አመት ከአንድ ወር ነው ገና ሁለት ወር አልሞላም ማለት ነው እግዚአብሔር ሃሌሉያ ክብር ለጌታ ይሁን ለስንት አመት ነበር ልጅ ፈልጋችሁ ያላገኛችሁት እንደምይ ከተጋባችሁ አዎ አንድ አመት ከምናምን ነውና አንድ አመት ከምናምን ነው ለዛ ጊዜ ያህል ልጅ አላገኛችሁም አላገኘንም ከዛ በኋላ አምናችሁ እዛ መርገምና መካነት በሚሰበርበት ቀን መጣችሁ አዎ ከዛ በኋላ እግዚአብሔር አምላክ ያማረች ልጅ ሰጣችሁ አዎ ለኢየሱስ ክርስቶስ ክብር ጌታ ክብር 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 ይሁን ጌታና ክብሩ ከዚህ በላይ ለኢየሱስ ክርስቶስ ክብር ይሁን አሜን እታችን እስቲ ያሳለፈችውንና እንዴት እግዚአብሔር ልጅ እንደሰጣት ነግረናለች እድሉን ስላገኘሁኝ በጣም አመሰግናለሁ እኔ ያው ወደዚህ ዙሪ እስቲ አይዞሽ አትፍሪ አጨብጭቡላት እስቲ ትንሽ ፈርታለች አዎ ተባረኩ ምህረት ባላለው እና በጣም እንትን ብዬ ነበር በጣም ደሞ የእግዚአብሔርን ሰው በጣም ነው ደሞ የሚወደው ከሌላው በቃ በጣም ለየት አርጌ ነው የሚወደው ያው ባለቤቱንም ሳሪቲንም በጣም ነው የሚወዳት ከዛ ብዙ ጊዜ እንመላለስ ነበርና ያው የልጅ ጥያቄ ነበረን ሌሎች ጥያቄዎችም ነበሩንና የተፈቱልን ደግሞ ብዙ ነው እዚ በቃ በህዝብ ፊት ማናገረው ብዙ ነገሮችን አሳልፈናል እግዚአብሔር ደግሞ ረቶናል በብዙ ረቶኛል በብዙ ረቶናል እግዚአብሔርን አመስግኑልን በመቀጠል ደግሞ የእግዚአብሔርን ሰው በተደጋጋሚ በህልሜ አይ ነበርና በጣም ማለት ወንድሜ ነው በቃ ማለት በጣም በህልሜ በተከታታይ አየዋለሁ እና እኔ በጣም ስለሚፈራ ነው ምስክርነት እንትን አሁን ራሱ በጣም እየፈራውኝ ያው ለመጀመሪያ ጊዜ ነው እዚህ መድረክ ላይ አጨብጭቡላት እስቲ ያው በተደጋጋሚ አየዋለሁ በተደጋጋሚ ጸልይልኛል እኔ እንጃ እንደዚህ ነው ሰው በቃ እኔ እንጃ በጣም በብዙ ነው የሚያገለግለኝ በህልሜ ማለት ነው እንዴ በእውን እንዳይመስላችሁ በህልሜ ነው በጣም ያገለግለኛል ደሞ ይሆንልኛል ይሆነልኝ ነገር ደሞ በህልሜ ጸልዩልኝ ይሆነልኝ ደሞ ከቁጥር በላይ ነው ደረጃም ሁሉ ብዙ ነገር ነው እድገትም ያገኘውት በጣም እግዚአብሔር በብዙ ራቶናል አሁንም በጣም አመስግኑልኝ እግዚአብሔርንም ሰው እስኪ ልጅ በማጣት ውስጥ የነበርሽበትንና እንዴት እንዳገኘሽ ንገሪን ልጅ በማጣት ውስጥ የነበርኩበት በጣም በቃ እግዚአብሔር ወይ በቃ ልጅ ስጠን ይያልን ሁለታችንም ደግሞ ሳናቋርጥ እንጸልይ ነበር እና በቃ ሳናቋርጥ እንጸልያለን ተስፋ አንቆርጥም ስለዚህ ሁላችሁም በዚህም ችግር በሌላም ኬዝ የመጣችሁት ሳታቋርጡ ጸልዩ እና ደግሞ የእግዚአብሔርንም ሰው በቲቪም በዚህም ብትመጡም በቲቪም ብትከታተሉ ይሆናል ነው በቃ እግዚአብሔር ቀብቶታል ለእግዚአብሔርን እግዚአብሔር የቀባቸውን ሰዎች እኛ ስናምን ይሆንልናል ማለት ነው እና ደግሞ እግዚአብሔር ይባርከው ከዚህ የበለጠ ይቀባው ከዛ እንዴት መጣሽ እሱን አልነገርሽ? ከይ
እንዴት መጣሽ ለጸሎት ስትመጪ? ወንድማችን በደንብ አብራርቷል። በእንትን በቴሌቪዥን እንከታተል ነበርና በቲቪ እንከታተላለን። ከዛ ማስተውቂያ ይነገራል። በዛን ቀን መካንነት ማንኛውም ነገር የመከነባችሁ ስራ፣ ልጅ፣ የተለያዩ ጥያቄዎች ያሏችሁ ኑ ተባለ። ማለት እዛ ቢሾፍቱ ማለት ነው፣ ደብረ ዘይት። ከዛ ሄድን። በእምነት ነው እኔ እጅ አልጫነብኝም፣ ግን በእምነት አሜን ብዬ ነው የወሰድነው ሁለታችንም። እሱም ያው አማኝ ነው፣ እኔም አማኝነን እና አሜን ብለን ወሰድን። እግዚአብሔር ታላቅ ነገርን አድርጎልናል። ሃሌሉያ! ኢየሱስ የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። እጆቻችሁን ዘርጉና በጌታ በኢየሱስ ክርስቶስ ስም በሉ፣ እግዚአብሔር አምላክ ደርሶላችኋል። ተአምራት ይጨምራል በሉ። አሜን። ገና ብዙ ልጆችን ታፈራላችሁ በሏቸው። አሜን። በኢየሱስ ስም አሜን። አሜን። እግዚአብሔር ይባርካችሁ። ድንቅ ምስክርነት ነበረ። እግዚአብሔር አምላክ ይባረክ። እሺ ወንድሜ፣ ያው ሲንጸልይ ስም የልጆቻችን ስም ጽፈን ነበር። የልጆቻችን ያው የጻፍኩት 06/08/2012 አመተ ምህረት ነው። እና ከዚህ ውስጥ አንዱ ስም ነው ማለት ነው የሷ ስም ከዚህ ውስጥ ማለት ነው። እና ከ2012 ጀምሮ ጽፈ ያዘጋጀው ስም ነበረ። አዎ። ቢሆንልህ ደስ የሚልህ ቢሆንልህ ለልጅህ ይሄ ስም ቢሆንልኝ ብለ ያስቀመጥከው። ጌታ ይባረክ። አሜን። እግዚአብሔር ያለውን አንዱን ስም ለልጅ ይሰጣል። አሜን። አሜን። ኢየሱስ የተባረከ ይሁን። አሜን። ጌታ ይባረክ። ይሄ ነው ጥያቄህ ነው? ጥያቄ ነው የጠየቀው? አዎ። ኢየሱስ ይባረክ። አሜን። ኢየሱስ ክርስቶስ ይባርክ። አሜን። ተባረክ። ጸልይልሃለሁ። ስለዚህ ለልጅ ስም እንዲወጣ ትፈልጋለህ? አሜን። ለልጅ ስም እንዲወጣ ነው የምትፈልገው ማለት? አንተ በ2012 ልጅ ሁሉ ስም ጽፈ ነበር? አዎ፣ ጽፌ ነበር። እግዚአብሔር ደግሞ ተአምራት አደረገ ማለት ነው። አሜን። አሜን። አዎ። ጌታ ስሙ ይባረክ። እልልታ ለጌታ፣ ጭብጨባ ለጌታ ስጡ። ኢየሱስ ክርስቶስ ይባረክ። ጌታን አመስግኑ። እጆቻችሁን አንሱና እግዚአብሔር አምላክ ባርኳችኋል በሉ ደግማችሁ። አሜን። ኢየሱስ ይባረክ። ከ2012 ጀምሮ ሲጠባበቅ የነበረው ልጅ ነው ያገኘው። ጌታ ኢየሱስ ክርስቶስ ዘመንን ይባርክ። ያጨበጨባችሁ ሸኘው። ተባረክ ወንድማችን። የእግዚአብሔር ሰው እንደዚህ ያለኝ ወንድሜ፣ የዛን ያህል ጊዜ ቆይተን ልጅ የለም አለ። ነገር ግን እግዚአብሔር ከእግዚአብሔር ሰው ጋር እንደሚሰራ ከቃሉ ጋር እንደሚሰራ አንድም ጊዜ ሳያልፍ አለ። ወሩ አልዘለለም፣ ሳምንቱም አልዘለለም። በዛ ወር አረገዘች። ጥቅምት ላይ 2 ወርሽ ነው ተባለች። ደስ ያለኝ አለ እንደተነገረው አምነን እንደተቀበልነው ወራትን እንኳን ሳንዘል መጸነሷ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ክብር ይሁን። ወንደርፉል ቴስቲሞኒ። አሜን። በምን ቋንቋ ነው የምትናገሩት ወንድሜ? ከምባተኛ ነው። ተናገር እስቲ በከምባተኛ አንዴ። አዎ ማጋኑ አባታት ነሳው ጀቼነ አይመንቹ ሀከን ፈንቀሽዋ አይመንቹ ሀተን ጥያቄያ አይመንቹ ነቢ ደረሲባ ዋል ነጻ ፈንቀል ኦሮቆ ሆጊን አማንቴ ዋልቴን ታዲያ ሀከን ጥያቄ ሀከ ጥያቄ ፈንቀሽታ ደቂቴነን ታ ያ። አሜን። ቆንጆ አድርጎ ይመስለኛል የተናገረው። እግዚአብሔር ይባረክ። እያጨበጨባችሁ ሸኟቸው። ጌታ ዘመናችሁን ይባርክ። ከአንድ ዓመት በፊት በሰው ታዝሎ የመጣው ሰው እግዚአብሔር አምላክ በድንቅ ፈወሰኝ ሲል መሰከረ። ልክ የዛሬ ዓመት ወደዚህ ቤተ ክርስቲያን ታዝዬ ነበር የመጣሁት የሚለው ይህ ሰው በሀገር ውስጥ ትላልቅ የሕክምና ተቋማት ታክሜያለሁ፣ ነገር ግን ሕመሜን ለመፈወስ ስላልተቻለ በአልጋ ላይ ሆኜ ሞቴን ስጠባበቅ ነበር ብሎ የተናገረው ይህ ሰው ለአንድ ዓመት ያህል ምግብ መብላት እንደተሳነው እና በሀገር ውስጥ ባሉ ስፔሻሊስት ሐኪሞች ሊታከም በማይችል በሽታ በመጠቃቱ ምክንያት ከአዲስ አበባ ወደ ደቡብ አፍሪካ ደሜ ለምርመራ ተልኮ ነበረ። ያም ሆኖ ግን በላብራቶሪም ታይቶ የደም ውጤቱ ከ21 ቀን በኋላ ሲመጣ
ጤነኛ መሆኔን ብቻ ነበር የሚጠቁመው። ምንም የበሽታ ምልክት በደሜ ላይ አያሳይም ነበርና ለረጅም ጊዜያት በሽታዬ ምን እንደሆነ ለማወቅ አልተቻለም ነበር ይያለ የሚተርከው ይሰው ለኔም ለሚያውቁኝም ሰዎች የኔ መፈወስ እጅግ እንግዳ ነገር ሆኖባቸዋል ሲልም ገልጿል። በድንገት ግን በቢሾፍቱ ወንደርሳጥ ቢያደራሽ ውስጥ ተኝቼ ባለውበት ሰዓት የእግዚአብሔር ሰው አጠገቤ ቀርቦ እግሬን ሲነካኝ አስተውሳለሁ። በዘይትም ከጸለየልኝ በኋላ በቅስፈት ተነስቼ መራመድ ጀመርኩኝ ሲል እግዚአብሔር አምላክ የጎበኘበትን ቀን አስተውሷል። ጌታ አቆመኝ። እንደገናም እንቅልፍ ለወራት ያህል መተኛት ተስኖኝ ይያለ ቤተክርስቲያን አንጥተውኝ ከብዙ ጊዜያት በኋላ ጣፋጭ እንቅልፍ ተኛው ሲልም ገልጿል። ከነቢይ ደረሰላቀው ጋር እግዚአብሔር እንደሚሰራ ባይኔ አይቻለሁ። ለዚህም ሕያው ምስክር ነኝ ሲል ተደምጧል። መላሰውነቴም ተፈታ አይምሮዬም ጭምር ተፈውሷል። ጌታ ደርሶ መርገሜን ሰበረልኝ ሲልም ለአምላኩ ምስጋናን ሰጥቷል። አሁን ግን እኔን የሚያውቁ ሰዎች እጃቸውን ባፋቸው ይጭነዋል። አክሎም እኔ ቆሜ መሄዴ እጅግ ስላስገረማቸው ብዙዎቹ የእግዚአብሔርን ማዳን በእኔ ላይ አይተዋል ሲልም መስክሯል። እጅግ በጣም ታምሜ ነበር ወደዚህ የመጣሁት በኮንትራት መኪና ጣውት ሰው አዝሎኝ ነው እዚህ የገባሁት እና እዛች ኮሪደር ላይ አስተኝተውኝ ነበር። መቀመጥም አልችልም ነበር። መታስታውሲን ካላችሁ የተኛውበትንም እንደዚህ ይዞት እኔ የተመላለስኩ ቢጃማ ነው የለበስኩኝ እና በጣም በታዩኝ በቃ ሲንደዶ ነኝ በቃ በጣም ሰውነቴ አልቆ ሰማኝ ፈረደልኝ የፈለይ ቁጥር ጸሎት ያነጻባልን ሰለጌታ ወረደልኝ ከሰማይ ወረደልኝ ጅክ በጣም ብዙ ሐኪም ቤት አሉ የሚባሉ በእውነት ታክም ያለው በየሆስፒታሉ አሁን እኔ እንደዚህ ሆኜ ስናገር ቀልድ ይመስላል ያልሆነ ተረት ታሪክ ማወራ ይመስላል። አንድ አመት የሚያህል ምግብ አልበላሁም። የሻይ ብርጭቆ ወተት 5 እና 6 ጊዜ በቀን አልጨርስም። በቃ አቅሜ ተሟጠጠ። ብዙ ሐኪም ቤት ተወስጃለሁ። በየሆስፒታሉ ዞር ያለው ደቡብ አፍሪካ ድረስ ተላከ ደሜ። በ21ኛው ቀን ደሜ ሲመጣ የደም ውጤት አሁንም ምንም ነው። በሽታ አይገኝም። አቃላችሁ ኢትዮጵያን እድር አለ ባልትና አለ የሚባል ነገር እና ሁሉም ዝግጁ ነበሩ። እሞታለሁ በያጥር ስር በቤቴ ዙሪያ ሰዎች ካሁን አሁን ጩኸት ይወጣል እያሉ ይከቡ ነበር። ሃሌሉያ። የተኛበትን ያሸክማል። አሜን። ስለዚህ እንሸክማለን። እንደዚህ እግዚአብሔርን አመስግን። ከዛሬ ጀምሮ ኢየሱስን አመስግን። አሜን። ከዛሬ ጀምሮ አንተ እዚህ መኝታ ላይ ወድቀህ አትቀርም። እንኳን ለራሴ ለሚያዩኝ ማመን ያቅታቸዋል። አሁን እንደዚህ ቆሜ ለሚያዩኝ ሰዎች ቀና ብለው አያዩኝም። ይሰስቱኛል። ስስታቸው ነኝ። የዳንኩል አይመስላቸው። ከስፔሻሊስት ዶክተሮቹ በልጄ ፊት ነው በተኛውበት ሆስፒታል መስፍን ያንተ ነገር ግራ ገብቶናል አሉ። ጌታ ግን ግራ አይገባውም። ኢየሱስ ክርስቶስ ግራ አይገባውም። የመጨረሻው ሰዓት ላይ ጌታ ይመጣል። ኢየሱስ ጌታ ነው። በደም ካንሰር የተጠቃው ግለሰብ ያልጋ ቁራኛ ካደረገው በሽታ በተአምር ተፈወሰ። ለስድስት ወራት ያህል በደም ካንሰር በሽታ ሲሰቃይ የነበረውና በምንም አይነት መልኩ መንቀሳቀስ ስለማይችል ላለፉት 20 ቀናት በጥቁር አንበሳ ስፔሻላይዝድ ሆስፒታል ሲታከም የቆየው ግለሰብ በአስደናቂ ሁኔታ ተፈወሰ። ይህን ሰው ታዲያ ለአመታት ያልጋ ቁራኛ አድርጎና ምግብ ከወሰደ ሆዱ ውስጥ ለደቂቃ ያህል እንኳን እንደማይቆይና የትኛውም አይነት ምግብ የማይስማማው ሰው መሆኑን አብሮት የመጣው ቤተሰቡ ገልጿል። ቤተክርስቲያን ለመምጣት እስካሰብንባት ጊዜ ድረስ ጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ በሕክምና እየተረዳ እንደነበርና በተለያዩ የሕክምና ተቋማት በመዞር የደከሙ ስለሆነ በመጨረሻ ተስፋ ስላጡ ከነመኝተው ተሸክመውት ወደዚህ የድንቅና ተአምራት ቤት መምጣታቸውን ተናግረዋል። ይህ በሽታ ግን ጌታ ካዘዘለትና ካሰበለት ቀነ ቀጠሮ ሊያልፍ አይችልም። የእግዚአብሔር መንፈስ በላዩ ላይ በኃይል አርፎበት ፍጹም ፈውስም ሆኖለታል። ለዘላለምም ከዘሩና ከርሱ ላይ ለቆት ላይመለስ ሄዷል። የእግዚአብሔር ሰው በተቀባ ዘይት እየጸለየለት ባለበት ወቅት ተነስ ብሎ ሲያዘው በጉባኤው ፊት ከተኛበት ተነስቶ መራመድ ሲጀምር እጅግ የሚያስገርም የእግዚአብሔር የማዳን እጅ ታየበት ልዩ ክስተት ነበር። ወረኛ አለምና ተጋሚ ሲሆን የማይችለው
በጅዲ ሰፈረ ካንሰር የሆነ ካንሰር ስለዚህ መሄድ አይችልም ኦሬዲ ጥሎታል በሽታው ተኝቷል አቅም የለውም ምግብ ሲበላ አይቀመጥም መቀመጥ ሁሉ አይችልም አይደለም መቆም ያስመልሰዋል ማይ ጋድ የእግዚአብሔር መንፈስ አሁን በላዩ ላይ አለፈ አሜን ይሄ በሽታ ለዘላለም ከሱም ከዘሩም ላይ ተመታ አሜን ተፈወሰ አሜን በሉ አሜን ከየት አገር ነው የመጣችሁ ወለንጭት ለስንት አመት ነው ግን ይሄን በሽታ ካወቀው ህመም ከጀመረው 6 ወር ሆኖታል ሰሞኑን ግን አንድ 15 20 ቀን ጥቁር አንበሳ ነበር ስለዚህ በዛ ተስፋ ስለቆረጣችሁ የእግዚአብሔርን እጅ ለማየት እዚህ መጣችሁ ብዙ ጊዜ ሁለት ጊዜ ይዘነው መተን እዚህ ደጅ አድርሶን ጥሎ ነው የሚመለሰው ይመለሳል ራሱ ይሄንን ፕሮግራም ባለቤት የተወደዋለች የዛሬ አመት ይዘነው መተን ደጅ ደርሶ አልገባም ብሎ ተመለሰ ጥሎን ሄደ አሁን ግን ገባ ሌላ ጊዜ ማምጥተነው አልገባም ብሎ ጥሎን ሄደ ደና ነው ወይ ማን ነው ስም? ደጀኔ ከታ ከርመጣ ኢየሱስ ክርስቶስ ከወለንጭት የመጣውን ይሄን ወንድሜ ለዘላለም ፈውሶታ ተፈውሳል ደጀኔ አሜን በላ አሜን እስኪ ጆችን አንሳና ነፃ ነኝ በል ተናገር እንደገና ነፃ ነኝ ተናገር እንደገና ነፃ ነኝ እልልታ ለጌታ እየተራመደ ለ16 አመት ጌታ ላይ ነበረች ከውጭ ሀገር ወዳገኘናቸው መረጃዎች ስናልፍ ባሳለፍነው የሐምሌ ወር በዩናይትድ ኪንግደም በተካሄደ የወንጌል ፌስቲቫል ላይ ከ3400 በላይ ሰዎች ሕይወታቸውን ለኢየሱስ ክርስቶስ መስጠታቸው ተዘገበ። በዩናይትድ ኪንግደም ማንቸስተር ከተማ በተዘጋጀው የሶስት ቀን ዝግጅት በመቶዎች የሚቆጠሩ የእንግሊዝ አጥቢያ አብያተ ክርስቲያናት የተሳተፉ ሲሆን ከሜሴጅ ትረስትና ከሉዊስ ፓላው አሶሲሽን ጋር በመተባበር የተካሄደ ነው ተብሏል። በፕሮግራሙ ላይ ከ65000 በላይ ሰዎች ተገኝተው ስለ ኢየሱስ ክርስቶስ ፍቅርና ማዳን የወንጌልን መልእክት የሰሙ ሲሆን የዝማሬና ያምልኮ ጊዜ እንዲሁም ጸሎት በተካተተበት በዚህ ዝግጅት ላይ 3472 ሰዎች ለሰሙት የወንጌል መልእክት ምላሽ በመስጠት ንስሐ ገብተው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው መቀበላቸውን ክርስቲያን ቱዴ ዘግቧል። ከፕሮግራሙ አዘጋጅ ኮሚቴ አባል አንዱ የሆነው አንድሪው ፓላው በዝግጅቱ ብዙ ሰዎች ወደ ክርስቶስ መምጣታቸው በእጅጉ እንዳስደሰተው ገልጾ እንደ ሁልጊዜውም አብያተ ክርስቲያናት በአንድነት ሆነው ሲያገለግሉ አካሉን ሲያበረታቱና ወንጌልን በድፍረት ሲያውጁ ታላቅ ነገር ይከሰታል። በዚህም ስፍራ ያየነው ይህንኑ ነው ብለዋል። ከዚህም በፊት የወንጌል መልእክተኞችን በዓለም ዙሪያ ሲልኩ በነበሩና አሁን በክህደት እየተዋጡ ባሉት የአውሮፓ ሀገራት ይህንን መሰል ክሩሴድ መከናወኑ ለመላው የክርስቲያን ማህበረሰብ ልዩ ደስታን የፈጠረ ነው ተብሏል። ውድ የአኖይንቲንግ ቴሌቪዥን ተከታታዮች ለሰዓቱ የነበሩን ዜናዎች እኚህን ይመስሉ ነበር። ቀሪ የአኖይንቲንግ ቴሌቪዥን ፕሮግራሞች ቀጥለው የሚቀርቡ ይሆናል። እንድትከታተሉ እንጋብዛችኋለን። እስከ ሳምንት ቸርን ሰንብት።